አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ለእናንተ ይሁን። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር ሁሉ ሰላም አልሐምዱሊላ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። እንሻላ ዛሬ በአዲስ ስራ መጥቻለሁኝ ማለት ነው። ዛሬ የማሳያችሁ የፊኔ ዳንቴል አሰራር ይሆናል ማለት ነው። ፔናፕል ወይም ደግሞ የዚህ የአናናስ ስራ ማለት ነው። ሲያዩት ከባድ ይመስላል ግን ቀላል ነው ማለት ነው። እና እኔ በወፍራሙ ነው የሰራሁት። በቀጭን ክር ብሰሩት ግን የተሻለ ነው እንደ እኔ ሀሳብ ማለት ነው። እኔ ይህንም በወፍራም ነው የሰራሁት። ይህ ደግሞ በቀጭን ሰርቸው ያምራል ማለት ነው። እንደሚታያችሁ ተስፋ አደርጋለሁ። ይሄ አሁን በቀጭን የሰራሁት እና ያምራል ማለት ነው። ካሜራው ግን ብዙ የሚታያችሁ አይመስለኝም። እንደሚታያችሁ ተስፋ አደርጋለሁ ማለት ነው። እና በትንሹ ከታያችሁ ላሳያችሁ ማለት ነው። የሚያስፈልገኝ ክርና ኪሎች ነው ማለት ነው። ይህ ኪሎች ያስፈልገኛል። እንሻላ ተከታተሉ ማለት ነው። ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ኮሜንት ላይ አስተያየታችሁን ጻፉልኝ ማለት ነው። በመጀመሪያ የሚያስፈልገኝ እንደዚህ ሸምቀቆ እሰራለሁ ማለት ነው። ሸምቀቆ ከሰራው በኋላ እንደዚህ አድርጌ ግን በጣም ቀላል ነው፣ የሚከብድ ይመስላል ማለት ነው። እዚህ ጋር ሶስት ሰንሰል እሰራለሁ፣ አንድ፣ ሁለት፣ ሶስት እና እዚህ ሸምቀቀው ውስጥ እያንዳንዱ 15 ነጠላ ክሮሼ እሰራለሁ ማለት ነው። ከዚህ ከሰንሰሌ ጋር 16 ይሆንልኛል። አብረን እኔ አንድ፣ ሁለት፣ ሶስት። ያው የካሜራው ይታያችሁ አይታያችሁ ብቻ አላውቅም፣ ለእኔ ይታየኛል። እንግዲህ እንደሚታያችሁ ተስፋ አደርጋለሁ። አንድ፣ ለሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ዘጠኝ፣ አስር፣ አስራ አንድ፣ አስራ ሁለት፣ አስራ ሶስት፣ አስራ አራት፣ አስራ አምስት እንደዚህ እንሰራለን ማለት ነው። ከዛ እችን እዚህ ጋር የቆጠርናትን አብራን የመጣችውን ማለት ነው እንደዚህ እናደርጋለን። ሀሳብ እናደርጋት እና እናገናኛታለን ማለት ነው። እንደዚህ ክብ እንዲሆንልን ማለት ነው። ከዛ እዚህ ጋር ቼክ ማድረግ አለብን፣ ምክንያቱም ቁጥር ከጎደለ ልክ አይመጣልንም በኋላ ዲዛይኑ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ አስር፣ አስራ አንድ፣ አስራ ሁለት፣ አስራ ሶስት፣ አስራ አራት፣ አስራ አምስት ከሰንሰሉ ጋር 16 ይመጣልኛል ማለት ነው። እዚህ ጋር መጀመሪያ እዚህ ሶስት ሰንሰል የሰራሁበት ቦታ ላይ እንደዚህ አገናኘዋለሁ ማለት ነው። እንደምታያችሁ ተስፋ አደርጋለሁ እዚህ ጋር አገናኘዋለሁ እንደዚህ
ምንም አይነት እንትን ሳልጠለፍ ማለት ነው አገናኘዋለሁኝ። እዛ ቦታ ላይ ሰውን ሰንሰል እሰራለሁ ማለት ነው። ሰው ሰንሰል ከሰራው በኋላ እዛው ቦታ ላይ አንድ ድርብ ክሮሼ እሰራለሁ ማለት ነው። አንድ ሁለት፣ ከዛ ሁለት ሰንሰል እሰራና እዛው ቦታ ላይ ሌላ ድርብ ክሮሼ እሰራለሁ ማለት ነው። አንድ ሁለት፣ አሁንም እዛው ቦታ ላይ እሰራለሁ አንድ ማለት ነው። እንደዚህ ይመጣልናል፣ እንደዚህ ይመጣልናል። ይህ ፒንክ ከለሩ ያው ካሜራ ላይ ብዙ የሚታያቸው አልመሰለኝም። አይረሳላ ሁለት ሰንሰል እሰራለሁ፣ ሁለት ሰንሰል። ከዛ አንዷን እዚህ ጋር አንዷን ዘልና ሁለተኛዋ ላይ አንድ ነጠላ ክሮሼ እሰራለሁ ማለት ነው። እንደዚህ ይመጣልኛል። ከዛ አሁንም ሁለት ሰንሰል እሰራለሁ። አሁንም አንድ አልፍና ቀጣዩ ላይ ያለው ላይ ነጠላ ክሮሼ እሰራለሁኝ። አንድ መልሼ እዛው ቦታ ላይ ሌላ ተጨማሪ ሁለት ሰንሰል እሰራለሁ። እዛው ቦታ ላይ ደግሜ ሌላ እሰራለሁ ማለት ነው። አሁንም እዛው ላይ አንድ ቦታ ላይ አራት ነጠላ ክሮሼ ማለት ነው። ምንም መሀል ላይ ብቻ በሰንሰል ሁለት ሰንሰል ነው የምናደርገው። እዚህ ጋር ሁለት ሁለት ሰንሰል ሁለት ሁለት ሰንሰል ነው እዚህ ጋር የምናደርገው ማለት ነው። እንደዚህ ይመጣል። ከዛ ሁለት ሰንሰል ሁለት አሁንም እዚህ ጋር አንድ አልፈን ሁለተኛዋ ላይ አንድ ነጠላ ክሮሼ እንሰራለን። ሁለት ሰንሰል ከዛ አሁንም አንድ አልፈን አንዳንድ እያለፍን ማለት ነው። አንዳንድ እያለፍን አንድ ነጠላ ክሮሼ ከዛ ደግሞ አንድ አልፈን አራት ድርብ ክሮሼ እንሰራለን። እንደዚህ እያደረግን ዙሪያውን እንሄዳለን ማለት ነው። እዚህ ጋር ሌላ ተደራቢ ሁለት ሰንሰል መሀል ላይ ያደርግና እዛው ቦታ ላይ ሌላ ነጠላ ክሮሼ ያደርጋለሁ። አሁንም ደግሜ ሁለተኛ እንደዚህ ይመጣልኛል ማለት ነው። እንደዚህ ይመጣልኛል፣ ምክንያቱም እነዚህ ማዕዘኖች ናቸው አብረውን የሚዘልቁ ማለት ነው። ከዛ አንድ ሁለት አሁንም አንድ አልፍና እያንዳንዱ ነጠላ ክሮሼ የሰራሁበት ላይ አንድ አልፌ ሁለተኛው ላይ አሁን አንድ ነጠላ ክሮሼ እሰራለሁ ማለት ነው። ቀስ ብዬ ነው የማሳያችሁ እንዲገባችሁ ብዬ። ከዛ አንድ ሁለት ሰንሰል እሰራና አሁንም እዚህ ጋር አንድ ሁለት ሁለተኛው ላይ ሄጄ ሌላ ተጨማሪ አንድ ቦታ ላይ አራት ነጠላ ክሮሼ አደርጋለሁ ማለት ነው። አንድ ሁለት እዛው ቦታ ላይ ሌላ ነጠላ ክሮሼ አሁን ደግሞ ሁለተኛ እንደዚህ ሳረግ አንድ ቦታ ላይ አራት ነጠላ ክሮሼ መሀል ላይ በሰንሰል እያደረግን እንደዚህ ይመጣል ማለት ነው። እንደዚህ ይመጣል። ከዛ አሁን ሁለት ሰንሰል እሰራለሁ። እዚህ ጋር አሁንም አንድ ሁለት ዘልና ሁለት ሰንሰል እሰራለሁኝ።
እዚህ ጋር የጀመርኩበት ሶስት ሰንሰለት የሰራኋት አለች እና እሷ ላይ እንደዚህ ጋር ሳልጠልፍ በዚች ብቻ ሄጂ አያይዛለሁ ማለት ነው። እንደዚህ አያይዛለሁኝ። ከዛ አሁን እዚህ ጋር እንዴት ነው ይመጣልን? አራት ድርብ ክሮሼ አንድ ነጠላ፣ አራት ድርብ ክሮሼ ያኔ ዙሪያውን ማለት ነው። ከአንዳንድ ነጠላ ክሮሼ ጋር አራት ማዕዘን አሉ ማለት ነው። አራት ማዕዘን አሉን ማለት ነው። ስለዚህ እዚህ ጋር አሁንም አያይዛለሁኝ እዚህ ሁለት ሰንሰል አረኩበት ቦታ ላይ ማለት ነው። እንደዚህ በጥልፍ አያይዝና እንደዚህ ዙሪያ ክብ ይመጣልኛል ማለት ነው። አሁን እዚህ ጋር ሶስት ሰንሰል ሰራለሁኝ። አንድ ሁለት ሶስት። እዚህ ጋር ሶስት ሰንሰል የምንሰራበት ቦታ ላይ ሁሌም የዙራችን መጨረሻ እና መነሻ ነው ማለት ነው። ስለዚህ ግዴታ እዚች ጋር ሶስት ሰንሰል እየሰራን ነው የምንጀምረው። እዛው ቦታ ላይ አንድ ነጠላ ክሮሼ እሰራለሁኝ፣ ከዛ ሁለት ሰንሰል እሰራለሁኝ። እዛው ቦታ ላይ እነዚህ ማዕዘናችን ስለሆኑ በቃ ተመሳሳይ ነገር ነው የምናደርገው ማለት ነው። ከዛ አንድ ሁለት ሁለት ሰንሰል ከሰራው በኋላ እዚች ጋ አንድ ነጠላ ክሮሼ ናት ያለችኝ እዚች ጋ። ስለዚህ አሁን አንድ ሁለት ሰንሰል ከሰራው በኋላ አንድ እሰራለሁ። ከዛ እዛችሁ አንድ ነጠላ ክሮሼ ያለችበት ቦታ ላይ እዚች ላይ ማለት ነው ሌላ ሁለት እሰራለሁ ማለት ነው። ከዛ ሶስተኛ እዚህ ጋር እሰራለሁ። እንደሚታየችው ተስፋ አደርጋለሁ እዚህ ሁለት ሰንሰል አለበት አንድ እንሰራለን። አንድ ሰንሰል የሰራንባት እዚች ጋር ደግሞ አላይዋ ላይ አንድ እንሰራለን። እዚህ ጋር ክፍት ቦታ ላይ ደግሞ እንደዚሁ አንድ እንሰራለን። ከዛ ሁለት ሰንሰል እዚህ ማዕዘናችን ያለበት ላይ ተመሳሳይ ነው የምንሰራው ማለት ነው። አንድ እዛው ቦታ ላይ ሁለት ተመሳሳይ ነው። ማዕዘኑ ላይ ምንም የሚቀየር ነገር የለውም። ተመሳሳይ ነው የምንሰራው ማለት ነው። እንዲህ እያደረግን ዙሩ መጨረሻ ላይ እንገናኛለን። እሺ ወንድቼ፣ ዙሩ መጨረሻ ላይ እንደዚህ ነው የሚመጣልን ማለት ነው። እያንዳንዱ ማዕዘኖቹ እንዳሉ ነው። ሶስት ሶስት ሰንሰል እየሰራ ሶስት ሶስት ነጠላ ክሮሼ እየሰራ እዚህ ጋር እንደተለመደው ማለት ነው ሰንሰል የተሰራውበት ቦታ ላይ አገናኝቼ ማዕዘኔ እንሰራለሁ ማለት ነው። ማዕዘኔን ከሰራሁኝ በኋላ ሁለት ሰንሰል አረጋለሁ። ከዛ እዚች ጋር ሶስት ታች ሶስት ሰንሰል እየሰራንበት ቦታ ሁለት ሰንሰል አለበት ቦታ ላይ አንድ ነጠላ ክሮሼ እሰራለሁ። ከዛ አምስት ሰንሰል እሰራለሁ። ሶስት አራት አምስት አምስት ሰንሰል ሰርቼ እዚች ጋር መጣና ይገባ እዚች ጋር መጣና አንድ ነጠላ ክሮሼ እሰራለሁ ማለት ነው። እንደዚህ ይመጣልናል። እንደዚህ ይመጣል። በየሁሉም ዙር ላይ እንደዚህ ካደረግን በኋላ መጨረሻ ዙር ላይ እንገናኝ። እሺ፣ የመጨረሻው ዙር ላይ ደርሻለሁ። የዙሩ መጨረሻ እንደዚህ ነው የሚመጣልን ማለት ነው። አምስት አምስት ሰንሰል አንዳንድ ነጠላ ክሮሼ እየሰራን ማለት ነው። አሁን እዚህ ጋር እንደተለመደው አያይዛለሁኝ ማለት ነው። እዚህ ጋር ካያያዝኩኝ በኋላ ማዕዘኔን ሰርቼ እንገናኝ። እሺ፣ ማዕዘኔን ከሰራ በኋላ እዚህ ጋር ሁለት ሰንሰል ሰርቼ እዚች ጋር ሁለት ሰንሰል አለበት ቦታ ላይ አንድ ነጠላ ክሮሼ እሰራለሁኝ። ከዛ እዚህ አምስት ሰንሰል አለበት ቦታ ላይ
አስራ ሁለት ነጠላ ክሮሼ ይሰራለሁ ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት አስራ ሁለት ከሰራሁኝ በኋላ እንደዚህ ነው የሚመጣልን። ከዛ ዝች ጋ አንድ እንጨምራለን። አስራ አራት ይመጣል ማለት ነው። ምክንያቱም እዝች ጋ አንድ አለችን፣ በዝች ጋ ደግሞ አንድ አለችን። አስራ አራት ይመጣል። እንደዚህ ይመጣል። ሁሉም ቦታ ላይ ዙሩን እንደዚህ እያደረግን በቀጣይ እንገናኝ።